በሚሊኒየም የኮቪድ ህክምና መስጫ ማዕከል ውስጥ ተገኝተናል ተመልካቾቻችን። ዛሬ የፋሲካ በዓል ዋዜማ እንደመሆኑ መጠን እዚህ ህሙማንን እያገዙ በርከት ያሉ የህክምና ባለሙያዎች በስራ ላይ ይቆያሉና እንኳን ደረሳችሁ እንላቸዋለን። ከዚህ በተጨማሪ ደግሞ በዓልን እዚህ ማሳለፍ ያለውን ስሜት ደግሞ እነሱ ያጋሩናል። በዚህ ውስጥ ደግሞ ያለውን ፈተና እኛ እንመለከታለን። አብራችሁን ቆዩ። እንኳን አደረሳችሁ መልካም በዓል ይሁንላችሁ ብለናል። ሰላም ናችሁ? እንዴት ናችሁ? በጣም አመሰግናችኋለሁ ለፍቃደኝነታችሁ። ከወዲሁ መልካም በዓል እንዲሆንላችሁ እንመኛለን። እንግዲህ ኮቪድ ከጀመረ አንድ አመት አስቆጠረና እናንተ ደግሞ እዚህ ከህሙማን ጋር በስራ ላይ ነው ያላችሁት። ምን ያህል በዓልን አከበራችሁ? እስቲ የመጀመሪያው ያከበራችሁትን በዓል አስታውሳችሁ ደግሞ የነበራችሁትን ስሜትን በዛው አጋሩ። አመሰግናለሁ እዚህ ድረስ መጣችሁ በዓልን ከኛ ጋር ያሳለፋችሁ ስለሆነ። የመጀመሪያ በዓላችን ያሳለፍ ነው ግንቦት የተቀበል ነው መጀመሪያ ታካሚ የጀመር ነው። ስለዚህ መጀመሪያ የሚሆነው አዲስ አመት ነው። ስለዚህ አዲስ አመትን ግር ባለ ሁኔታ ነው ያከበር ነው። አንድ ከቤተሰብ ተለይተን ነበረ ለተወሰነ ወራት። ከዛ ደግሞ ለየት የሚያደርገው ታካሚውም ከቤተሰቡ ተለይቶ ነበረ ኮቪድን አስተማሚ ስለማይገባ እነሱም እኛም ከቤተሰብ ለየት ብለን ነበረ ያሳለፍ ነው። የጽኑ ህሙማንተኛ ክፍል ላይ አንድ ታካሚ ነበረ እና ያው እያገገመ እያለ የነበረ ሰው ነበር። ለሱ ነበር የመጀመሪያ ገብተን ወደ እንትን ኬኩን እና ያቀረብንላቸው እና ያኔ ፊቱ ትዝ ይላል። ታካሚው ደስታ ላይ የነበረው ፊቱ ላይ ይደኛል የሚለው ደስታ ላይ እኛም ደግሞ መተን ስንጨምርለት የነበረው ስሜት ለእኛም እርካታ ሆኖ እሱ ትዝ ይለኛል። የበዓል ትለው በእያንዳንዱ ቀን እንገባለን፣ ቅዳሜም እሁድም በበዓሉም ቀን እንገባለን እና እኛ የረሳ ነው የሚያክል ይመስለኛል። የበዓል በዓል ቅዳሜና እሁድ እረፍት የሚለውን ነገር የረሳ ነው ይመስለኛል። ከእኛ ይልቅ ቤተሰቦቻችን በጣም ለኛ ፊል ያደርጋል። በጣም መቼ ነው የምትወጡት፣ መቼ ነው አብረን የምናከብር የሚል ያው ልብ የሚነካ በስልክ ነው ያው እንግዲህ የምንገናኘው። ከፍተኛ ስሜት ነው ያለው የነሱ። እስቲ እንግዲህ ከበዓል ውጪ ደግሞ እንዳጠቃላይ ያላችሁበት ሁኔታ ምን ያህል አስቸጋሪ እንደሆነ እንረዳለን። ህሙማንን በህይወት የመቆየት ፈተና አለ። ለራስ ለቤተሰብ የመጠንቀቅም የመኖርም ደግሞ ሌላ ሁኔታ አለና ምን አይነት ፈታኝ ነገር ገጠማችሁ? የምታስታውሱትን ነገር እስቲ ነቅሳችሁ ንገሩኝ። በቆይታችን ጊዜ ብዙ አስቸጋሪ ነገሮችን አሳልፈናል። ከፔሸንቶቻችን ብንጀምር ከታካሚዎቻችን ምናቃቸው ሳይሆን እዚህ ከገቡ በኋላ ተዋውቀን በየቀኑ ስትገቢ የምታያቸው ሰዎች አሉና እንዴ ሁኔታቸው የምታዩና በየቀኑ በጣም ምን ያህል ፈታኝ ጊዜ እያሳለፉ እንደሆነ ስታይ እና መጨረሻ ደግሞ መጨረሻው ሳያምር ሲቀር በጣም ልብ የሚነካ ነገር ነው። በግል ደግሞ እኔ ምንም ጨምሮ ኮሮና ፖዚቲቭ ሆነን ነበረ እና ፈታኝ የሆነው ነገር እዚሁ ነን፣ አይዞሌትድ ሆነን ቤተሰብ ውስጥ አይደለንም። እንደ ሌላ ጊዜ ተንከባካቢ አጠገብሽ ያው ስታፎቻችን አሉ፣ ጓደኞቻችን አሉ፣ ግን ምንም ቢሆን ከቤተሰብ ውጪ ነን እና እንደዚህ ፖዚቲቭ ስትሆኝም ትንሽ ከባድ ጊዜ ታሳልፊያለሽ እና ትንሽ የተወሰነ እሱ ፈታኝ ነበረ። ያው እንደምናውቀው ለኮሮና ህመም ዋና ህክምና ኦክሲጅን ነው ለታካሚዎቻችን ማለት ነው። ከትንሽም ጀምሮ እስከ ኃይለኛ ግፊት የሚሰጥ ማሽን አለ፣ በሱ ነው የምንሰጣቸው እና ዋናው ግን ማሽኑ ኖረ ባለሙያም ኖረ ምኑ ኖረ ኦክሲጅን ከሌለ ያው ነገሩ ሁሉ ከንቱ ነው እና የአንድ ወር ወይ አንድ አምስት ሳምንት በፊት በሀገሪቷ የኦክሲጅን እጥረት አጋጥሞ ነበር። ያን ቀን መቼም አልረሳውም። ምንም ሄልፕለስ የመሆን ስሜት በቃ እያየን ታካሚዎቻችንም መርዳት እየፈለግን ግን በነገር እጦት በማቴሪያል እጦት ምንም አለማከም አለመቻል ማለት ለጤና ባለሙያ እንደ ውድቀት ነው የሚታሰቡ እና በቃ ያ ስሜት ነበር። በሺፍት ነው የምንሰራው። ያን ቀን ግን ሺፍት ጠፋ። ሁሉም ሰራተኛ ገብቶ የተቻለው ነገር ለመረባረብ ሞከረ። ፈጣሪ ረቶንም በዋሳቸው ሰዓት የተወሰኑ ኦክሲጅኖች ተገኙ ከተለያዩ ቦታ። ያው መርዳት ቻልም ማለት ነው ታካሚዎቻችንን። ከገባን ጀምሮ ከግንቦት ጀምሮ እንደዛ ቀን አስጨናቂ ቀን አጋጥሞን የሚያውቅ አይመስለኝም። ቤተሰብ ይገባል። ባልና ሚስት የገቡ ነበሩ። እሷ ሚስትየዋ አይሲዩ ናት ያለችው። እሱም ያው ኤችዲ ወይም ጽኑህም በደንብ እርዳታ የሚፈልግበት ክፍል ነው ያለው እና የእነሱ ስሜት በጣም ይከብድ ነበር። እኛ ሩም ነው ያሉት፣ ግን ሁለቱም መገናኘት አይቻልም። ባልና ሚስት ናቸው እና የተጻጻፉ ነበረ ደብዳቤ የሚላላኩት በወረቀት እኛ እናደርሳለን እና
ከባድ ነበር ይሄ ስሜት የነሱ መጋራት። ሚስቴዮ አርፋንስ ነው ማማ ክፍል ነበርች እሷ ጋር ግመጣ ለሱ ማስረዳት በዛ ኮንዲሽን እንደ ሆኖ ማስረዳት ስሜቱ መጋራትም ከባድ ነበር። እንግዲህ እንደዚህ አሳዛኝ በርካታ ነገሮችን እናንተ ተመለከታላችሁ እኛን ሰማለን እጭ ሆነን ሰውን በእናንተ ውስጥ በእናንተ ህይወት ውስጥም እናንተ የምታቁትን በመታካፍሉንም ያለውን ሁኔታ በሚገባ ይገንዘቦ ብለን ነው ዛሬ እናንተ ጋር የምገናኘታችን ነገርና ነገ ብዙዎቻችን አመት ባለን ሰብሰብ ብለን ከቤተሰብ ጋር ስናሳልፍ እናንተ ህሙማንን በመርዳት ነው የምታሳልፉት ቤተሰብ እናንተን ይፈልጋል እናንተም እንደዛው እና አሁን ይሄ መሰባሰቡም ላይ ሌላ ሌላውም ላይ የመዘናጋቱን ነገር እናውቀዋለንና እስቲ ምን ማለት ትፈልጋላችሁ? ብዙ አይተናል እስካሁን ድረስ ከምንም ጊዜ በላይ አሁን ነው የሚያስፈራው እና ነገ ከነጎዳ ይሄ ሀዘን ቤታችን ውስጥም ሊመጣ ይችላል ካልተጠነቀቅን። ስለዚህ በጊዜ እኛ ስንጠነቀቅ ቤተሰቦቻችንና አባቶቻችንን ከዚህ በሽታ እየታደግን ነው። ስለዚህ እሱን በማስተዋወስ ለኛ ብቻ ሳይሆን ለቤተሰብ ለጎረቤት መጠንቀቅ ያስፈልጋል። እንኳን አደረሳችሁ ማለት ፈልገው ለቤተሰቦች ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት ፈልጋለሁ። መዘናጋቶች እየታዩ ነው። መዘናጋቱ ደግሞ አሁን እየባሰ ያለው በትልልቅ ባለስልጣኖች ምናምን ነው። ስብሰባዎችም ምንም አለ ማክስ ነው ሳይለበስ ነው የሚመሩት። ብዙ ሰው የሚከታተለው ሚዲያ ምናምንም እንደዚህ ማስክ ሳይደረግ ትልልቅ የመንግስት ስብሰባዎችን ሲመሩ ምናምን እንደዛ አይነት ነገሮችን አለ ማክስ ነው እንትን የሚሉትና ይሄ ደግሞ ታች ህዝቡ ጋር የሚፈጥረው ኢምፕሬሽን አለና ይሄ መስተካከል አለበት። በዚህ አጋጣሚ ለመላ ክርስቲያን እንኳን አደረሳችሁ ላለሁ እንዲሁም ለእናቴ ለዘውዴ አለማየ እንኳን አደረሰሽ ላለሁ። በዓል መጥቶ ተራራቁ ማለት አትሰባሰቡ ማለት ቤተሰብ አትሰባሰቡ ማለት ይከብዳል። ግን የተቻለን ማድረግ ነው። በተቻለ አቅም ቢያንስ ሳኒታይዘር እጅ መታጠቡን ቶሎ ቶሎ እንደ ቀልድ ይታያል፣ ግን በጣም ጠቃሚ ነገር ነው። እነኛ እንደተለመደው በበዓል ዘመድ ጥየቃ ምን ተብሎ በየቤቱ መዞሩ በየእንትኑ እሱ ነገሮችን ለጊዜው ይህ ነገር እስኪያልፍ ድረስ እና ደህና ጊዜ እስኪመጣ ድረስ ብናቆመው እና ሁላችንም በቤታችን ተሰባስበን ቤታችን ጋር ብቻ ሆነን በዓሉን ብናከብር ብዬ እኔ እመክራለሁ። መልካም በዓል ለመላው የክርስትና እምነት ተከታይ ኢትዮጵያ ውስጥ ላለ የዓለም ላይ ላለም ለቤተሰቦች ለእናትና ለአባቴ ለወንድሞችም ለእህቶችም መልካም በዓል። በጣም ነው ማመሰግናችሁ። መልካም የፋሲካ በዓል ለእናንተም እዚህ ላሉ ህሙማንም ደግሞ ድህነትን እንመኛለን። መልካም ጊዜ ይሁንላችሁ። እናመሰግናለን በጣም።